ከዚህ በፊት ሪሶርሶችን እንዴት መፍጠር እንደምንችል ሪሶርሶች ለታስኮች እንዴት አሳይን ማድረግ እንደምንችል እንዲሁም ደግሞ ለሪሶርሶቹ ራሳቸው ክፍያ እንዴት አሳይን ማድረግ ወይንም መሰየም እንደምንችል አይተናል። አሁን ደግሞ የሪሶርስ ሰንጠረዥን ሰፋ ባለ መልኩ እንዴት እንደምናይና እንዲሁም ሪሶርሶችን ማኔጅ እንዴት እንደምናደርግ እንዴት እንደምንቆጣጠር ሞር ዲቴይልድ በሆነ መልኩ እናያለን። እንዴት ነው ያንን የምናደርገው? ቪው ውስጥ እንሄድና ሪሶርስ ሺት የሚል እናያለን። ሪሶርስ ሺት የሚለው ውስጥ ከቀደሙ ሞር ዲቴይልድ በሆነ መልኩ እዚህ ጋር የምናያቸው ነገሮች አሉ። ሪሶርስ ኔም አለ፣ ታይፕ የሚል አለ፣ ማቴሪያል ሌቭል፣ ኢኒሺያልስ፣ ግሩፕ፣ ማክሲመም ዩኒትስ፣ ስታንዳርድ ሬት፣ ኦቨር ታይም ሬት፣ ኮስት ፐር ዩዝ ኤንድ ሶ ኦን። ስለዚህ አሁን እዚህ ላይ የተለያዩ ነገሮችን መቆጣጠር እንችላለን ማለት ነው። ለምሳሌ አንድ ፕሮጀክት ማኔጀር ታይፑ ምንድነው? ሁለት አይነት ታይፖች አሉ። እዚህ ጋር ክሊክ ብናደርግና ብናይ አንዱ ወርክ የሚል ነው፣ አንዱ ማቴሪያል ነው። ማቴሪያል አይደለም ሪሶርስ ታይፓችን ወርክ ነው። ስለዚህ እንዳለ እንተዋለን። ስታንዳርድ ሬቱን እንዳጋጣሚ ሆኖ ቅድም ሞልተናል፣ ኦቨር ታይሙንም ሞልተናል። አክሪው የሚለው ደግሞ የአከፋፈል ሁኔታው ነው። እንዴት ነው የምንከፍለው የሚለው ነው አክሪው ሬት። ስለዚህ እዚህ ጋር ምርጫዎች አሉን። መጀመሪያ ላይ ነው ወይ የምንከፍለው ወይንስ አብሮ እየሄደ ፕሮጀክቱ ፕሮግረስ እያለ ነው የምንሄደው ወይንስ ከጨረስን በኋላ ፕሮጀክቱ ካለቀ በኋላ ነው የምንከፍለው የሚለው ነው። ኖርማሊ ወርሃዊ ደሞዝ ስለሚከፈለው ለአንድ ፕሮጀክት ማኔጀር ፕሮግሬሽን ላይ እንዳለ እያለ ነው የምንከፍለው። ስለዚህ ያንንም ማስተካከል እንችላለን፣ መምረጥ እንችላለን ማለት ነው። ቀጥሎ ያለው ደግሞ ቤዝ ካሌንደር። ካሌንደሩ ምን አይነት ካሌንደር ነው የምንጠቀመው ለዛ ሪሶርስ? ምን ማለት ነው? አንድ ሪሶርስ 24 አወርስ ነው የሚሰራው፣ ናይት ሺፍት ነው የሚሰራው፣ በስታንዳርድ ካሌንደር በቀን 8 ሰዓት በሚለው ነው የሚሰራው የሚለውን መሰየም እንችላለን ማለት ነው። ቅድም ደግሞ ስንፈጥር ካሌንደር ላይ የራሳችንን ካሌንደር መፍጠር እንችላለን ብለን ነበር፣ አሳይን ማድረግ እንችላለን ብለን ነበር። ለምሳሌ በዲፎልት ካሌንደር ላይ በስታንዳርድ ላይ ቅዳሜ የስራ ቀን አይደለም፣ በእኛ ደግሞ አዲስ በምንፈጥረው ቅዳሜ የስራ ቀን ነው ብለን አሳይን ብናደርግ ያንንም ከፈጠርን እዚህ ጋር እንደ ኦፕሽን እናገኛለን። ስለዚህ ያ ሪሶርስ በዛ ታይም ልክ በስታንዳርድ ካሌንደር ነው የሚሰራው ወይንም በናይት ሺፍት ነው የሚሰራው እንደምንለው ራሳችን አሳይን በመናደርገው ካሌንደር መስራት ይችላል ማለት ነው። ስለዚህ እነዚህ ኦፕሽኖች ናቸው አሁን ያሉ። ሌላ ደግሞ አንድ ለየት ያለ ደግሞ ሪሶርስ እኒ ፎር ኤግዛምፕል ትራክ ታይፑ ምንድነው? ማቴሪያል ነው። ስለዚህ ማቴሪያል እንላለን። ቀጥታ ማቴሪያል እንዳለን ኢሚዲየትሊ ምን እናያለን? ማክሲመም ዩኒትስ የሚለው አይኖርም። ስታንዳርድ ሬት የሚለው ፐር አወር የሚከፈለው ሳይሆን አንድ ማቴሪያል ፐር ዩዝ ነው የሚከፈለው። ስለዚህ ኮስት ፐር ዩዝ በሚለው ስር ይመጣል ማለት ነው እንደ አንድ እቃ። ይሄንን ደግሞ ያከፋፈሉን ሁኔታ ደግሞ መቀየር እንችላለን። ቅድም ፕሮሬትድ ለፕሮጀክት ማኔጀር ፕሮሬትድ አብሮ ፕሮግሬሽን ላይ እንዳለ ነበር ያልነው። አሁን ደግሞ ለምሳሌ እቃውን ተጠቅመንበት ከጨረስን በኋላ ነው የምንከፍለው ብንል ኤንድ እንላለን። ካሌንደር አያስፈልገውም ሰው ስላልሆነ ካሌንደር አያስፈልገውም። ስለዚህ ለትራካችን ይሄንን አሳይን አደረገን ማለት ነው። ይሄ ማክሲመም ዩኒትስ የሚለውን አልገለጽንም። ማክሲመም ዩኒትስ ማለት 100% ስንል አንድ ማኔጀር ሙሉን ቀን ስታንዳርድ ሬት ለምሳሌ ስታንዳርድ ካሌንደር ላይ 8 ሰዓት ከሆነ አንድ
የስራ ሰዓት በቀን የሚሰጠው 100% ማለት ለአንድ ፕሮጀክት ማኔጀር በቀን 8 ሰዓት ይሰራል ማለት ነው። 50% ምንል ከሆነ በቀን ከተሰየመው አንድ ሙሉ ሰዓት ውስጥ ከተሰየመው 8 ሰዓት ውስጥ 4ቱን ሰዓት ይሰራል ማለት ነው። 200% ብንል ደግሞ ሁለት ፕሮጀክት ማኔጀሮች በቀን ቢሰሩ 8 ሰዓት ቢሰሩ አንድ ላይ 16 ሰዓት ስለሚሰሩ ዩኒታቸው ማክሲመም ዩኒታቸው 200 ይሆናል ማለት ነው። ለማቴሪያል ግን ያ አያስፈልግም። አንድ ማቴሪያል ለአንድ ጊዜ ነው የምንጠቀምበት። ስለዚህ ታይም የሚለው ነገር ቅድም ካሌንደር እንደሚለው እንደማያስፈልገው ሁሉ ያም ማክሲመም ዩኒትስ የሚለው አያስፈልገውም። ስለዚህ እንደዚህ ያደረግን ሪሶርሶቻችንን መቆጣጠር እንችላለን። እዚህ ጋር ሎደር ማቴሪያል ነው፣ ይሄንንም እንቀይራለን እና አውቶማቲካሊ እንደቀደሙ ስታንዳርድ ሬት ይኖረዋል እና ያንን ስታንዳርድ ሬት መክፈል እንችላለን ዋጋ ሰጥተነው ማለት ነው። ይቅርታ እዚህ ጋር መሙላት እንችላለን የምንሰጠውን። ለምሳሌ አንድ ሎደር የፈለግነውን ዋጋ መስጠት እንችላለን። $100 እንበል። ኮስት ፐር ዩዝም ደግሞ እንደዛው አሳይን ያደረግን እዚህ ጋር ለምሳሌ ሎደራችንን ያከፋፈላችንን ሁኔታ ስታርት ላይ ነው ብንል ስታርት የሚለውን አሳይን እናደርጋለን ማለት ነው። ስለዚህ ይሄ የሪሶርስ ቪው ሪሶርሳችንን በትክክል እንድንቆጣጠር የሚረዳን አንድ ሜተድ ነው ወይንም የሪሶርስ ሰንጠረዥ ኦር ቴብል ነው ማለት ነው። It helps us to control and manage our resources, their pay rates, their payment, their working calendar, their type and so on. ስለዚህ በእንደዚህ አይነት መልኩ ሪሶርሳችንን መቆጣጠር እንችላለን ማለት ነው።